አብረን እንድናድር ብዙ ለምኛታለሁ። እምቢ ብላኝም አታውቅም። እሺ ትለኝና የሷ ነገር የሚጀምረው ቀኑ ሲደርስ ነው። ለመቅረት ምክንያት አታጣም። ታጥኜ ስጠብቃት አልቅሳ ያሳመነችኝ ቀናቶች ብዛታቸው። እወዳታለሁ እኮ ግን ታናድደኝ ነበር። ስለ ትውውቃችን ትንሽ ልንገራችሁ። ምግባር ትባላለች። ታምራለች ቢሉ ተማሪ ሁሉ የሚስማማባት ጠይም ቆንጆ ነች። ስትስቅ ብቻ ፍንጭቷ ይታያል። ሌላው ይሄ ቀረሽ የማትባል ውብ ናት። ለመጀመሪያ ጊዜ ያየኋት አዲስ አበባ ዩኒቨርሲቲ አካውንቲንግ ዲፓርትመንት ጋር ነው። ፍሬሽ እንደሆነች ወዲያው ነበር ያወቅኩት። ወረቀት ይዛ ግራ ቀኝ እያማተረች ኃይለአብ እባላለሁ እምረዳሽ ነገር አለ አልኳት። እስከዛ ሰዓት ድረስ ሴት አውርቼ አላውቅም ነበር። ጤና ተመድቤ አዲስ አበባ ዩኒቨርሲቲ ከገባው 3ኛ ዓመቴ ነው። አንድም ቀን ለሴት ደንግጬ አላውቅም። ያን ቀን ግን ለሷ ልቤ ወከክ አለ። ምግባር አለችኝ አይኔን ላለማየት ሩቅ እያማተረች። ግን ደግሞ እርዳታዬን ፈልጋም ስለነበር ግቢውን እየመራዋት ጉዳዩን እስክትጨርስ ተግባባኋት። በወሬዋ መካከል ሊያስመዘግባት የመጣ ወላጅ ቅርብ የሆነ ዘመድ እንደሌለ ገብቶኛል። ስልኳን ወስጄ ከተለየኋት ማግስት ግንኙነታችን ቀጠለ። የካፌ ሻይ እየጋትኳት ረጅም ወሬ አወራን። ምስኪን ናት። እናትና አባቷ የሞቱት በልጅነቷ ነው። ቶሎ ሆድ የሚብሳት ነገር ናት። ከወራት በኋላ መግባባታችን ቀጥሎ ጥንዶች ሆነን አረፍ ነው። ፍቅር ያልነካካው ልቤን ሰብራ የፍቅር አጥሯን አጠረችበት። ሕይወቴ ላይ ሌላ ሕይወት ዘራችበት። ከንፈሬ ላይ ለመጀመሪያ ቀን አሻራዋን አሳረፈችበት። ትንፋሽ እስኪያጥረኝ ሳመችኝ። ከየት አመጣሽው? እንዴት ለመድሽ? አላልኳትም። በየቀኑ እያገኘኋት ዓለሜን መቅጨት ጀመርኩ። አንድ ቀን አብረን እንደር አልኳት። ማታ ወደ ዶርማዋ እየሸኘኋት እጇን ይዤው ስለነበር በቅጽበት ሲረጥበኝ ተሰማኝ። መልስ አልሰጠችኝም። ምን ነው አልኳት ደግሜ። አቅፋይ ብቻ ወደ ዶርማዋ ገባች። ከዛ ወዲህ መለወጧ እየጨመረ እየሸሸችኝ መጣች። እኔም አንዳንዴ ለምን አብረን አናድርም የሚል ጭቅጭቅ እየባሰ ኩርፊያችን በየቀኑ ሆነ። ከዛ ወዲህ መለወጧ እየጨመረ እየሸሸችኝ መጣች። እኔም አንዳንዴ ለምን አብረን አናድርም የሚል ጭቅጭቄ እየባሰ ኩርፊያችን በየቀኑ ሆነ። እየተኳረፍን ዓመት ገፋ። እኔ 6ኛ ዓመቴ ሲመጣ እሷ 3ኛ ዓመቷን ጨርሳ ተመርቃ ወጣች። ትንሽ ክፍተት ትልቁን ኩርፊያችንን አባሰችው። እየወደድኳት እየፈለገችኝ ድምፃችን ተራራቀ። አካላችንን ሐሳባችን እዚህና እዚያ ሆነ። ፍቅር እያሳቀቀ አለያየን። ብቻዬን ሲኦል የገባው እስኪመስለኝ መኖር እስኪከብደኝ ተሰቃየሁ። የእሷን ነገር ግን ሳላውቅ ተመርቄ የወጣሁና ዶክተር ሆኜ ሥራ ገባሁ። ተረኛ ምግባር ሲሳይ የሚል ድምፅ ነርሷ በር ላይ ቆማ ስትጣራ ደነገጥኩኝ። ስሙ አዲስ አልሆነብኝም። ልቤ ይደነግጥ ጀመረ። ወዲያው ግን በሩ ተከፍቶ አንዲት ከሲታ ምስኪን ሴት ገባች። ያቺ የድሮዋ ምግባር መሆኗን ለማወቅ ሰኮንድ አልፈጀብኝም። ምግባር አልኳት ከተቀመጥኩበት እንደ መነሳት እያልኩኝ። ኃይላብ አለችኝ። አልረሳችኝም። የት ጠፍተሽ ነው? ምን ነው እንዲከሳሽ? ምን ነው ችግር አለ አልኳት በስስት እያየኋት። ችግርማ የቅርብ ወዳጄ አደለ። ገና ከመጀመሯ እንባዋ ይፈስ ጀመረ። ኃይሌ ላንተ ብዬ ነው የሸሸሁት አንተን ለማዳን ብዬ አለችና ሲቃዋ ቀደማት። እኔን ከምን ለማዳን ምግባሬ? ከበሽታ ሲያልፍም ከሞት። እናት አባቴ ሲወልዱኝ አውርሰውኝ የሞቱት በሽታ አለብኝ። ከኔ ጋር ሆነህ የደበቅኩህ እንዳላጣህ ነበር። አሁን ግን ጊዜ አገናኘን። ልቤ ውስጥ ባለ ፍቅር ተቀራርበን ደሜ ውስጥ ያለው ቫይረስ አለያየን። በዚህ ብንቀጥል አንተንም አጣሃለሁ። እኔ ደግሞ የምፈልገው እንድትኖርልኝ ነው። ትንሽ አመም ያደርገኛል። አሁን ማረፍ ፈልጋለሁ። አንተ ግን አምሮብሃል አለችኝ፣ እንባዋ እየወረደ ፈገግ ለማለት እየታገለች። ምግባሬ አግብቻለሁ፣ 2 ቆንጆ ልጆችም ወልጃለሁ አልኳት አንገቴን እንደሰበርኩ። አውቃለሁ ስትመረቅ ሩቅ ሆኜ አስመርቄአለሁ። ስታገባም ሰርግህን ከሩቅ ታድሜያለሁ። አጨብጭቤልሃለሁ። ስትወልድ ለሚስትህ ውብ አበባ በሰው ልኬያለሁ። ደሞ ሁሌም እኮራብሃለሁ። እሺ
የተናነቀኝ እምባ ሽፋሽፍቴን ጥሶ ጉንጬ ላይ ሲንከባለል ተሰማኝ። ወዲያው መርምሪያት እንድንለያይ ፈለኩ። ደሟን ወስጄ የሚሰማትን ጠይቄ ውጤቷን በኋላ እንደሚደርስ ነግሬያት ተለየኋት። አንዳች መጥፎ ነገር እንዳለ ግን ስመረምራት ታውቆኝ ነበር። ምግባር ውጤቷ የካንሰር ተጠቂ መሆኗን ከቀናት በላይ እንደማትቆይ ያሳያል። ለምን?